EthioInfo Media yetelayu mahabarayi politikayna waqtay gudayochin yazagaje wenenante yadersal subscribe comment share wamadrek betsabunu enamsegnale Salam, ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንደምን አላችሁ? ሰኔ 15 ቀን 2011 ዓመተ ምህረት በአማራ ክልል ተሞከረ በተባለው መፈንቅለ መንግስትና ግድያ ህይወታቸውን ያላጡት የክልል ባለስልጣናትና የመከላከያ ሰራዊት ጀነራሎችን ለመዘከር በመላ ሀገሪቱ ዛሬ ሰኔ 17 ቀን የሐዘን ቀን ሆኖ እንዲውል የኢትዮጵያ ህዝብ ተወካዮች ምክር ቤት በትላንትናው ዕለት አውጇል። የአማራ ክልል መንግስትም ለተገደሉት ሁለት የክልሉ ከፍተኛ ባለስልጣናትና ሁለቱ ጀነራሎች ከዛሬ ሰኞ ጀምሮ ለሶስት ቀን የሚቆይ የሐዘን ጊዜ ማወጁ ተሰምቷል። በአማራ ክልል የተሞከረውን መፈንቅለ መንግስት ተከትሎ የክልሉ ርዕሰ መስተዳድር ዶክተር አምባቸው መኮንን አማካሪያቸው አቶ አዘዝ ዋሴ እንዲሁም የአገሪቱ የጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ሰዓረ መኮንንና ጡረታ ላይ የነበሩ ከፍተኛ ወታደራዊ መኮንን ጀነራል ገዛኤ አበራ መገደላቸው ይታወሳል። በመፈንቅለ መንግስቱ ሙከራ የተገደሉ ባለስልጣናትና ጀነራሎችን ስርዓተ ቀብር የሚያስፈጽም ኮሚቴ መዋቀሩን ትላንት የጠቅላይ ሚኒስትር ጽህፈት ቤት በሰጠው ጋዜጣዊ መግለጫ ገልጿል። ቅዳሜ ምሽት አዲስ አበባ ውስጥ የተገደሉት የሀገር መከላከያ ሰራዊት ጠቅላይ ኢታማዦር ሹም ጀነራል ሰዓረ መኮንን አዲስ አበባ ውስጥ በቅድስተ ስላሴ ካቴድራል ነገ የቀብር ስነ ስርዓታቸው እንደሚፈጸም ተሰምቷል። የጠቅላይ ሚኒስትር ፕሬስ ሴክሬታሪ ቢለኔ ስዩም እንደተናገሩት ነገ ከሚከናወነው የጀነራል ሰዓረ የቀብር ስነ ስርዓት ቀደም ብሎ በሚሊኒየም አዳራሽ ስንብት ይደረጋል። ለዚህም የጀነራሉ አስከሬን ከቤታቸው ተነስቶ በወታደራዊ ስርዓት ታጅቦ ወደ ሚሊኒየም አዳራሽ የሚወሰድ ሲሆን ከጠዋት እስከ 6 ሰዓት ድረስም በሚሊኒየም አዳራሽ ቤተሰቦቻቸው ከፍተኛ የመንግስት ባለስልጣናት ታዋቂ ግለሰቦች እንዲሁም ወዳጅ ዘመዶቻቸው በሚገኙበት የሽኝት ስርዓት ይደረጋል። ከጀነራል ሰዓረጋ በተመሳሳይ ሁኔታ የተገደሉት የጀነራል ገዛኤ አበራ ቤተሰቦች ባቀረቡት ጥያቄ መሰረት አስከሬናቸው ወደ ትውልድ ስፍራው ተወስዶ የሚቀበር መሆኑንም ፕሬስ ሴክሬታሪዋ ተናግሯል። ሁለቱ ጀነራል ሰዓረ መኮንንና ጀነራል ገዛኤ አበራ ቀዳሜ ምሽት 3 ሰዓት ላይ አዲስ አበባ በሚገኘው የጀነራል ሰዓረ ቤት ውስጥ በጀነራሉ ጠባቂ መገደላቸው መገለጹ ይታወሳል። ትናንት በተሰነዘረባቸው ድንገተኛ ጥቃት ህይወታቸውን ያጡት ጀነራል ሰዓረ መኮንን በልጅነታቸው ወደ ትግል ከተቀላቀሉ ጊዜ ጀምሮ ሙሉ ህይወታቸውን በወታደራዊ አገልግሎት ነበር ያሳለፉት። በትግራይ ክልል ልዩ ስሙ ሽረንዳ አባጉና የተወለዱት ጀነራል ሰዓረ መኮንን የመጀመሪያ ደረጃ ትምህርታቸውን እዚያው ተከታትለዋል። ሆኖም የህዝባዊ ወያነ ሐርነት ትግራይ ከተመሰረተ 2 ዓመት ሳይሞላው በ1968 ዓመተ ምህረት ነበር በ17 ዓመታቸው ትምህርታቸውን አቋርጠው ትግሉን የተቀላቀሉት። ከዚያም ከተራ ታጋይነት ተነስተው በተለያዩ ወታደራዊ አመራር ከን ላይ አገልግለዋል። በቀይ ኮከብ ዘመቻም ወደ ኤርትራ ለድጋፍ ከዘመተው የህወሓት ቡድን ጋር በአመራርነት ተጉዘው ለአንድ ዓመት ያህል እዚያው ቆይተዋል። ከደርግ ሰራዊት ጋር በተደረገው ጦርነት ሰዓረ ያልተሳተፈበት ውጊያ የለም ማለት ይቻላል ይላሉ ጀግንነታቸውን የሚያወሱት የትግል ጓዶቻቸው። በርካታ ታጋዮች በውሃ ጥም ያለቁበት ሶርዶ በተባለ የአፋር ክልል ውስጥ ከፍተኛ ተጋድሎ አድርገው በህይወት ከቀሩት ጥቂት ታጋዮች መካከል አንዱ ሲሆኑ በጀነራል ሃየሎም የክፍለ ጦር አዛዥነት ስር ከፍተኛ አመራር ሆነው በዘመቻው ተሳታፊ ነበሩ። በመጨረሻም በደብረ ታቦርና በሰሜን ሸዋ በተደረገ ከፍተኛ ውጊያ የብርጌድ አዛዥ በኋላም የክፍለ ጦር መሪ ሆነው ድል ማስመዝገባቸው የህይወት ታሪካቸው ያትታል። ከደርግ ውድቀት በኋላ በተለይ በምስራቅ ኢትዮጵያ ከፍተኛ ወታደራዊ አዛዥ ሆነው የሰሩ ሲሆን በኢትዮ ኤርትራ የድንበር ጦርነት ወቅት የቡሬ ግንባርን በመምራት የኢትዮጵያ ሰራዊት ከፍተኛ ድል እንዲቀዳጅ ካደረጉ የጦር አዛዦች መካከል ተጠቃሽ መሆናቸው ይነገራል። ከጦርነቱ በኋላ በ2004 ዓ.ም ምረት የሀገር መከላከያ ሰራዊት እንደ አዲስ ሲደራጅ የሀገሪቱ ጦር ሰራዊት በሁለት ቦታዎች ተከፍሎ ሲዋቀር አንዱን እዝ አዛዥ ሆነው ከፍተኛ አመራር ሰጥቷል። ቀጥሎ ማደረጃጀቱ ተሻሽሎ በአራት እዞች ሲዋቀር በተለይ የኢትዮ ኤርትራ ድንበር አካባቢ ተሰማርቶ የነበረው የሰሜን እዝ ዋና አዛዥ ሆነው ረዘም ላለ ጊዜ መርተውታል። ከአራት ዓመት በፊት ግን ባልታወቀ ምክንያት ከዚሁ ኃላፊነታቸው ተነስተው የስልጠና ዋና መምሪያ ከፍተኛ ኃላፊ ሆነው ሲሰሩ ነበር። ባለፈው ዓመት ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ የመከላከያ ሰራዊቱ መልሶ ሲዋቀር
በርካታ የህወሓት ነባር ታጋዮች ከሐላፊነታቸው ሲነሱ ጀነራል ሰዓረ መኮንን ግን የቀድሞውን ኢታማዦር ሹም ጀነራል ሳሞራ የኑስን ተክተው ህይወታቸው እስካለፈበት ትናንት ድረስ ለአንድ አመት ሲሰሩ የጦር ኃይሉን መርተውታል። ጀነራል ሰዓረ መኮንን የጀነራል ሃየሎም አራያ የትግል ጓድ ከመሆናቸው ባሻገር የቅርብ ጓደኞችም እንደነበሩ ይነገራል። የሶርዶውን ጨምሮ በተለያዩ የውጊያ ውሎች አንድ ላይ ተሳትፎ እንደነበር ይነገራል። በነበራቸው ጥብቅ ግንኙነት የተነሳም ጀነራል ሃየሎም ከተገደሉ በኋላ ሃየሎም ይሙት እያሉ ይምሉ እንደነበር በቅርብ የሚያውቋቸው ይናገራሉ። ጨምረውም ጀነራል ሳዓረ በባህሪ ከጀነራል ሃየሎም ጋር በጣም እንደሚቀራረቡም ይመሰክራሉ። ጀነራሉም በተለያዩ አጋጣሚዎች የሚያውቋቸው ሰዎች እንደሚመሰክሩት በቀላሉ ከሰው ጋር መግባባት የሚችሉ ተጫዋችና ሩህሩህ እንደነበሩ ይመሰክራሉ። ጀነራል ሳዓረ የሁለት ልጆች አባት ሲሆኑ የመጀመሪያ ልጃቸው በትግል ላይ ሳሉ የተወለደች ሲሆን ሁለተኛ ልጃቸው ደግሞ ከደርግ ውድቀት በኋላ ነው የተወለደው። የጀነራል ሳዓረን የዶክተር አምባቸውን እንዲሁም የሌሎቹን ነፍስ ይማረን ላለን የስለ ዶክተር አምባቸው ደግሞ ያለውን ሁኔታ የምናገኘው ነገር ይዘን መንቀርብ ይሆናል። እስካሁን ድረስ ስለ እሳቸው የቀብር ሁኔታም ምንም ነገር የተባለ ነገር የለም። ከዛ ጋር በተያያዙ ጉዳዮች አዳዲስ ነገሮች ሲኖሩ መልሰን ይዘን መናቀርብ ይሆናል። ከእሳቸው አጭር የህይወት ታሪክ ጋር አያይዘን መናቀርብ ይሆናል። በተረፈ ሰላም ለሀገራችን ይሁን እና መሰግናለን ስለምታዳምጡን።